በዓለም ብሔራዊ ስፖንሰርነት የሚካሄደው የሮፍናን የዘፈን ኮንሰርት አሁን ላይ በይፋ እየተወገዘ ይገኛል። የኔቲውልድ በሚል ፕሮጀክት ከኢትዮጵያ እስከ ዓለም አገራት የዞረ የዘፈን ስራዎችን በማቅረብ የሚታወቀው ዘፋኝ ሮፍናን ከወላይታ ሶዶ ወጣቶች ነው ተቃውሞ የገጠመው። በተመሳሳይ በሐዋሳ ከተማም ከተከሰከሰው ተቃውሞ የተነሳ በከተማዋ ከንቲባ ጽፈት ቤት እንዳይካሄድ ታግዷል ለተባለው የሮፍናን የዘፈን ኮንሰርት በስተመጨረሻም ባልታወቀ መንገድ መካሄዱን የሚያሳይ መረጃ ከሮፍናን ፌስቡክ ገጽ ተጋርቷል። በሮፍናን ፌስቡክ ገጽ ተጋርቶ ያለው ይህ መረጃ ውሸት ነው የሚሉም አሉ። ይህንን የሚሉ ሰዎች ኮንሰርቱ በሐዋሳ ከተማ ከንቲባ ጽፈት ቤት በመታገዱ ምክንያት በርግጥም አልተካሄደም የሚሉ ወገኖች ናቸው። በጥቅምት 9 በወላይታ ሶዶ ስታዲየም ይካሄዳል የተባለው የሮፍናን ኮንሰርት በወላይታ ወጣቶች ከፍተኛ ተቃውሞ እያስተናገደ ይገኛል። በተቃውሞ ከተሰሙት ወላይታ የወንጌል ምድር ናት፣ የወላይታ ትውልድ የኢየሱስ እንጂ ያንተ ሊሆን አይችልም የሚል መፈክርም ይገኝበታል። ሮፍናን ትውልድን ለዲያብሎስ መንግስት ያዘጋጃል በሚል ነው በሐዋሳና በወላይታ ሶዶ ከተማ ተቃውሞ የገጠመው። ይህ በእንዲህ እንዳለ የሮፍናን ኮንሰርት በወንጌላውያንም እየተወገዘ ይገኛል። ዘፈንና ጭፈራ የዘላለም ሕይወትን የሚያሳጣ ኃጢአት መሆኑን አውቀው የወንጌላማኞች የሮፍናን ኮንሰርት እንዳይታደሙ መልእክት ተላልፏል። ስለተከታተላችሁን እናመሰግናለን። መልካም ጊዜ። Please like and subscribe and click the bell icon to get new video updates.